ሰላም ለእናንተ ይሁን ጓደኞቼ። ዛሬ ባለፈው ፓርት 1 ላይ ካሳያችሁ ላይ በመቀጠል አሁንም ኤስኩኤልን እናያለን ማለት ነው። ባለፈው እንግዲህ እንደምታስታውሱት ያየነው ምንድነው how to create database የሚለውን ነው ያየነው። ዳታቤዝ ክሬት የምናደርገው ኦፕሬት የምናደርግበት ኤስኩኤል ላንጉዌጅ ነው። ስትራክቸር ኬሪ ላንጉዌጅ ብለናል። ከዛም ስትራክቸር ኬሪ ላንጉዌጆች በዋናነት ሶስት አይነት ኮማንዶች አሏቸው ብያቸዋለሁ። ዲዲኤል ወይም ዳታ ዴፊኒሽን ላንጉዌጅ ዳታዎችን ዲፋይን የምናደርግበት ወይም ዳታቤዝ ዲፋይን የምናደርግበት ክሬት አልተር እና ድሮፕ የሚሉትን ሲሆን ዲኤምኤል ወይም ደግሞ ዳታ ማኒፑሌሽን ላንጉዌጅ ኢንሰርት አፕዴት ዲሊት የሚሉትን ሰሌክት የሚሉትን ነገሮች ነው። ሌላው ሶስተኛው ደግሞ ዲሲኤል ዳታ ኮንትሮል ላንጉዌጅ የሚለው ነው። ግራንት እና ሪቮክ የሚሉትን ኮማንዶች የሚይዝልን ነው ማለት ነው። እነዚህ ተጠቅመን የመጀመሪያውን ዳታቤዝ ክሬት አድርገን ነበረ ትራያል ዲቢ የሚለውን ዘን በዛ ዳታቤዝ ውስጥ ስቱደንትስ የሚል ቴብል ክሬት አድርገን ነበር ማለት ነው። ዛሬ ደግሞ ምን እንመለከታለን? ዛ ስቱደንት የሚለው ቴብል ውስጥ ዳታ ኢንሰርት ማድረግ እንዴት ነው የምናደርገው? ኢንሰርት into students ነው የምንለው ማለት ነው። ኮማንዱ የሚጀምረው ኢንሰርት into students ነው። ኢንሰርት into students ማለት የቴብሉ ስም ነው። አሁን እዚህ ጋር በሁለት አይነት መልኩ ኢንሰርት ልናደርግ እንችላለን ማለት ነው። የመጀመሪያው ነገር እዚህ ሁሉም አይታችሁ ከሆነ እዚህ ጋር 5 ኮለምን አለው ክሬት ስናደርግ አምስቱም ውስጥ ክሬት ማድረግ እንችላለን ኦር ሰሌክት አድርገን ደግሞ የተወሰኑት ላይ ብቻ ኢንሰርት ማድረግ እንችላለን ማለት ሁለቱንም አሁን እኔ አምስቱም ኮለም ላይ ነው ኢንሰርት ማድረግ የምፈልገው። ባይ ዘ ዌይ ሰሌክት አድርገን ኢንሰርት ለማድረግ ከፈለጋችሁም ማስታወስ ያለባችሁ ነገር ኖት ነል የሚለው ፊልድ ላይ የግድ ዳታ ኢንሰርት ማድረጋችሁን እንዳትረሱ። ኖት ነል ብለን ዲፋይን ስላደረግ ነው ማለት ነው። እዚህ ጋር ግን ለምሳሌ ኖት ነል የሚል ዲፊኒሽን ውስጥ ያልሰጠነው ኖት ነል እንትኑ ሴሉ ወይም ደግሞ ፊልዱ ባዶ መሆን አይችልም ነው ያልነው። ኖት ነል ካልተባለ ችግር የለውም። ስለዚህ አምስቱም ውስጥ ኢንሰርት ለማድረግ ዳይሬክትሊ ለምንም አያስፈልገንም። ኢንሰርት ኢንቱ ስቱደንትስ ብለን በቅንፍ ውስጥ ቫልዩዎቹ ነው በእያንዳንዱ ኮለምን ላይ የሚገባው ዳታ በኮማ እየለያየን ዳታዎቹን የምናስገባው ማለት ነው። የመጀመሪያው ለምሳሌ ባይዲ ቦታ የሚገባ ለምንድነው? ለምሳሌ 1001 ያልኩት ኢንቲጀር ስለሆነ ቁጥሩን ብቻ ነው የማስገባው ቁጥር ማለት ነው። ቀጥሎ ፈርስት ኔም የሚለው ነው። ፈርስት ኔም የሚለውን ካራክተር ነው። ማክሲመም ኦፍ 50 ካራክተር ነው ሊይዝልኝ የሚችለው። ካራክተር ከሆነ በሲንግል ኮት ውስጥ ማስገባት ይጠበቅባቸዋል ቫልዩ ማለት ነው። ፎር ኤግዛምፕል አየለ አልኩት ፈርስት ኔሙ። ዘን ላስት ኔሙም ካራክተር ነው በሲንግል ኮት ውስጥ ነው ማስገባው አየለ ከበደ አልኩት። ኔክስት በርዝ ዴት የሚል አለ። ዴት ነው ዳታ ታይፑ ዴትም ከሆነ ዳታ ታይፑ በኮት ውስጥ ማስገባት አለባችሁ በትክክለኛው በዴት ፎርማት። ኤስኩኤል ላይ በአብዛኛው መጀመሪያ ዓመተ ምህረቱ ነው የሚቀበለው 1992 አልኩት። ከዛ እንደዚህ ልለው እችላለሁ አምስተኛው ወር። ያው ሶፍትዌሩ ካላንደሮችን አይደንቲፋይ የሚያደርገው በግሪጎሪያን ካላንደር እንደሆነ አስታውሱ። ዘን ቀኑ 23 ከዛ ኮማ አልኩት። ኔክስት ያለው ምንድነው? ዲፓርትመንት የሚለው ነው። ላስገባውም ላላስገባውም እችላለሁ። እዚህ ጋር ዲፓርትመንት ይሄ ካራክተር ነው ዳታቤዝ አልኩት። አሁን እዚህ ጋር በቃ እንትኑን ጨረስኩ ማለት ነው። ኢንሰርት ኢንቱ ስቱደንትስ ሶሪ አንድ ነገር ስለቀረኝ ነው እዚህ ጋር ኢንሰርት ኢንቱ ስቱደንትስ ብላችሁ ቫልዩስ ማለት ይኖርባችኋል እዚህ ጋር። ይሄ ግን ሲሆን ምንም አይነት ስህተት የለበትም ነው። ኢንሰርት እቺኛዋን ብቻ መያዝ ነው። ኢንሰርት እቺኛዋን ያዟት። ኢንሰርት ኢንቱ ቴብል ኔም ዘን ቫልዩስ ዘን በቅንፍ ከፍታችሁ እያንዳንዱ ፊልድ
ሪስፔክቲቭ የሆነ ከዳታ ታይፑ ጋር እያስተያያችሁ ቫልዩ ማለት ነው ዘን ኤክስኪዩት እናደርገዋለን ማለት ነው። እዚህ ጋር ምን እንደምታዩት ዋን ሮስ አፌክትድ ብሎናል። ስለዚህ አንድ ሮ አፌክትድ ሆኗል ወይም ደግሞ አንድ ሮ ላይ ቼንጅ አለ ማለት ነው። ይሄን ለማየት ከፈለጋችሁ ዳታ መግባቱን ራይት ክሊክ አድርጉትና ቴብሉ ላይ እስኪ ኤዲት ቶፕ 200 ሮውስ የሚለውን እንምረጠው። እዚህ ጋር እንደምታዩት አሁን ያስገባሁት ሮ ዳታቤዝ ውስጥ ኢንሰርትድ ሆነዋል ማለት ነው። ይሄ ልዝጋው። ሁለተኛው ደግሞ እቺኛዋን ያዙልኝ። መጀመሪያው ኢንቱ ኦል ኮለም ጊዜ ለመቆጠብ ይሄኛውን ኮፒ ላድርገውና ኢንቱ ስፔሲፊክ የተወሰኑት ላይ ብቻ ስፔሲፊክ ኮለምን ላይ ብቻ የምናስገባው እንዴት ነው? ዞል የምንለየው ኢንሰርት ኢንቱ ስቱደንትስ ካልን በኋላ የቴብልን ስም ከጠራን በኋላ ቅንፍ እንከፍትና ኢንሰርት የምናደርግባቸው ኮለምኖችን ሊስት እናደርጋለን። የመጀመሪያው ኖት ነል የሆነው አይዲ አይቀርም ብያቸዋለሁ፣ የግድ ያስፈልገናል። ኖት ነል ስላልኩት ነው። ባለለው ግን ችግር የለውም መስለት ትችላላችሁ። ፈርስት ኔምም እንደዛው ያስፈልገዋል፣ ኖት ነል ብየዋለሁ። ኤኒዌይስ የመጨረሻውን ዲፓርትመንት የሚለውን ብቻ ትቼ ሌሎቹ ላይ ላስገባ ነው። ላስት ኔም የሚለው ላይ ኤንድ በርዝ ዴት የሚለው ላይ ማለት ነው። ስፔሲፊክ ነው። አሁን ከአምስቱ አራተኛ የመጨረሻውን ትቼዋለሁ። ዲፓርትመንት የሚለው ውስጥ ማስገባት አልፈልኩም። ስለዚህ ይሄኛውን ኤዲት ላድርገው። ሁለት አልኩት፣ ይወጣልኩት አለማየሁ and ማቴማቲክስ ሶሪ የመጨረሻው ይሄ የዲፓርትመንት ነው። ሶ ኢግኖር ማድረግ ነው፣ ይሄን አያስፈልገኝም። እዚህ ጋር ሊስት አድርገዋለሁ። እዚህ ጋር አራት ፊልድ ካስገባችሁ you have to give only አራት ቫልዩ ነው የምሰጡት ማለት ነው። አይዲው ከዚህ ውጪ ካደረጋችሁ እዚህ ጋር ያለው አራት ሆኖ እዚህ ጋር ደግሞ አምስት ወይ ሶስት ከዚህ የተለየ ከሆነ ኢንሰርት አይሆንላችሁም ማለት ነው። ኤረር ነው የሚላችሁ። ይሄን ኤክስኪዩት ላድርገውና እናየዋለን ማለት ነው። አሁን ቅድም እዚህ ጋር ዳይሬክትሊ ቴብሉን ከፍተን አይተናል። አሁን ደግሞ በኮማንድ በአንደኛው ዳታ ማኒፑሌሽን ላንጉዌጅ ዳታ ማኒፑሌሽን ላንጉዌጅ ስለ ኮማንድ አይነቶች ሳወራችሁ ዳታ ዲፊኒሽን እና ዳታ ማኒፑሌሽን ብያችኋለሁ። እዚህ ጋር ሁለቱን ያየነው ዳታ ዲፊኒሽን ላንጉዌጆች ናቸው። ክሬት የሚል ኮማንድ ስለሆነ የተጠቀሙ እዚህ ጋርም ክሬት ነው፣ እዚህ ጋርም ክሬት። አሁን ከዳታ ዲፊኒሽን ውስጥ ክሬት የሚለውን አይተናል። እዚህ ጋር ደግሞ ኢንሰርት የሚለው ምንድን ነው ያየነው? ዳታ ማኒፑሌሽን ከዳታ ማኒፑሌሽን አንድ ከዳታ ዲፊኒሽን አንድ ኮማንድ አይተናል። ከዳታ ማኒፑሌሽን ሰሌክት ላደርግ ነው። አሁን ዳታ ማኒፑሌሽን ላንጉዌጅ የሚለው አንዱ ኮማንድ ነው፣ ሰሌክት ነው። ሰሌክት ማድረግ ቴብል ውስጥ ያሉትን ዳታዎች ሰሌክት አድርገህ አሳየኝ ነው። ሰሌክት ስናደርግም ልክ ኢንሰርት እንዳልነው በተወሰነ ወይ ሁሉንም ወይ የተወሰኑትን ብቻ ሰሌክት ማድረግ እንችላለን። እና ሁሉንም ሰሌክት ለማድረግ ስትፈልጉ እንደምታደርጉት ሰሌክት ኦል ሪከርድስ from the table። ይሄኛው ኮማንድ ምንድነው የሚሆነው? ጀስት ሰሌክት የሚለውን ባይ ዘ ወይ ካፒታል ማድረገው ኪወርዶችን ለማሳየት ነው እንጂ የግዴታ አይደለም። እናንተ በፈለጋችሁት ኬዝ ልትጽፉ ትችላላችሁ። SQL ኬዝ ሴንሲቲቭ አይደለም። በማንኛውም ሎወር ኬዝም ደባልቃችሁ በጽፉት ችግር የለውም። ሰሌክት ሁሉንም ነው የምፈልገው። ኦል ለማለት ስታር ምልክት እንጠቀማለን። በአብዛኛው ኪቦርድ ላይ ሽፍት እና 8 ቁጥር ያለችው ማለት ነው። ሰሌክት ኦል ማለት ነው። ይሄ ፍሮም እንላለን።
ፍሮም ብለን የቴብሉን ሰው ነው የምንሰጠው ማለት ነው። ፍሮም ስቱደንት ከሚለው ቴብል ውስጥ ሁሉንም ሪከርዶች ሰሌክት አድርገህ አሳየኝ ማለት ነው። ይሄ በአጭሩ በአማርኛ ሲገለጽ። ስለዚህ ይሄን ኤክስኪዩት ስናደርገው የግድ ቅድም ያስገባናቸው 2 ሪከርዶች አሉ፣ ሁለቱንም ማሳየት አለበት ማለት ነው። እዚህ ጋር መጣላችሁ ማለት ነው። ይሄ የመጀመሪያው ሁሉንም ኮለምኖች ላይ ኢንሰርት ያደረኩበት ይሄኛው ተጠቅሜ ያስገባሁት ማለት ነው። እዚህ ጋር ደግሞ ስፔሲፊክ የመጨረሻው ዊዛውት ዲፓርትመንት የሚለው ላይ ሳላስገባ ኢንሰርት በማድረግ የተጠቀምኩት ኮማንድ ነው ማለት ነው። ነል ይላል። ምክንያቱም እዚህ ጋር ባይ ዲፎልት ነል መሆን ስለሚችል ነል ሆኗል ማለት ነው። እዚህ ጋር ማስታወስ ያለባችሁ ለምሳሌ አይዲ እና ፈርስት ኔምን ኤንድ በርዝ ዴት የሚለውን ኖት ነል ብላችሁታል። እነሱን ኢግኖር አልዘላችሁ ሌሎቹ ላይ ማስገባት ብትፈልጉ ነል መሆን አይችልም ይላችኋል ማለት ነው። ይሄን ማስታወስ አለባችሁ ማለት ነው። ሶ ሁለት እንትን አየን ማለት ነው። እንደ ኔክስት ታይም ከዚህ ቀጥሎ ያሉትን ኮማንዶች የት እንደሚገቡ እየጨመርን ስለምንሄድ ሰብስክራይብ አድርጉ፣ ላይክ አድርጉ። ዘንድ ጥያቄም ካላችሁ እና ኮሜንት ካላችሁ ከታች ጻፉት። ማንኛውም ጥያቄ ለመመለስ ዝግጁ ነኝ። በሚቀጥለው ምንድነው አሁን ኢንሰርት አድርገናል፣ ሰሌክት አድርገናል፣ ዲሊት ማድረግ እናያለን። ከአንድ ቴብል ውስጥ አሁን ካስገባናቸው ሪከርዶች ዲሊት ማድረግ እናያለን። ዘን ቴብሉን አልተር ማድረግ የቴብሉን ስትራክቸር መቀየር አልተር ማለት ነው እናያለን። ድሮፕ ማድረግ እናያለን። እነዚህን ሶስቱን ስለምናይ ፎሎ አድርጉት ማለት ነው። ጀስት ቪዲዮ በተለቀቀ ቁጥር ታያችሁ ደግሞ የደውል ምልክቱን ተጫኑ፣ ሰብስክራይብ አድርጉና ታንኪዩ።